አመሰግናለሁ። እሺ የኔ ስም ሳምሬት ይባላል። ያንተን ማለት? እሺ ደቻሳ ይባላል። ደቻሳ ከሉጣ። እሺ ያንተ ማለት? አሸናፊ ይባላል። አሸናፊ። እሺ አመሰግናለሁ። አን መጀመሪያ እንሳቅ አይደለ? ይቻላል። አዎ በነገራችን ላይ ወተት ሲረጋ ምንድነው የሚባለው? ተበላሸ ነው ማለት። አሁን ወተት ነጭ ነው ካለ? ኦኬ። አሁን ወተት ሲረጋ ምንድነው? ቅቤ ነው የሚወጣው። ኦኬ ቅቤ ነው የሚወጣው። እሺ አንተስ? እርጎ። አመሰግናለሁ። እሺ ወተት እርጎ ከሆነ ውሃ ሲረጋ ምን ልንለው እንችላለን? ውሃ ነው። ራሱ ነው? ራሱ ውሃ ነው። ውሃ ሲረጋ ተፈረሰ ነው የሚባለው? ምን ይባላል እስኪ ንገረኝ። እንጃ። ውሃ ሲረጋ አሁን ለምሳሌ እኮ ወተት ሲረጋ እርጎ ነው አላችሁ። ውሃ ሲረጋ ደግሞ ምንድን ነው የሚባለው? አረ ራሱ ውሃ ነው ሌላ ነገር ምን ይሆን? እሺ እኔ ለምሳሌ አሁን ዝም ብዬ ከገመትኳቸው ውስጥ ውሃ ሲረጋ እንዴት ነው የሚያቆሩ ሀል አይደለ? ወባ ነው ብዬ ባስብ እሱነት ነው ብላችሁ ታስባላችሁ? አሁን ወባ ሲረጋ አረንጓዴ ሆናል መሰለኛ አይደለ? አዎ። ስለዚህ ያ ብዬ አሰብኩ እንደኔ። እውነት ነው። ስለዚህ ውሃ ሲረጋ ወባም ይሆናል። በረዶስ ምን ችግር አለው ሲረጋ? አይደለ በረዶ እንጃ። ሲቀዘቅዝ ነው ማለት ነው። እሺ አመሰግናለሁ። እሺ ወደ ጥያቄ ስገባ ብዙ ተስቀናልና ወደ ጥያቄ ስገባ አሁን ለምሳሌ ሰፈር ውስጥ ቁጭ ብላችሁ ይሄ አሁን እዚሁ በተቀመጣችሁበት አንድ ቆንጆ ሴት ልታልፍ ትችላለች፣ ወይ ደግሞ እንደኔ ቀበጥ ብላ አጭር ቀሚስ ለብሳ ሊሆን ይችላልና እንደዛ ለብሳ ስታልፍ ብታያት አትላከፍም? ቆንጆ ሴት ከሆነች እላከፋለሁ። ግዴታ ነው? ግዴታ ነው። ያንተስ? ግዴታ ነው። ላከፋለ? ግዴታ ትላከፋለ። እሺ አመሰግናለሁና ካልተላከፈች ቅር ይላታል። ኦኬ ካልተላከፈች ቅር ይላታል። እሺ ያው ዛሬ ምን አለባበሴ ዛሬ አያምር መሰለኝ ዝም አሉኝ ትላለች። ትላለች። እሺ አመሰግናለሁና ከፍቅረኛ ካንተ ጋር እየሄደች ያው አንተ እንደምትላከፈው ቆንጆ ሆና ስትወጣ ያ ሰው ሊለክፋት ይችላል። አይቻለሁ። እና ምን አይነት ስሜት ይሰማል? በጣም ይሰማኛል ከአቅሜ በላይ። ኦኬ ማንንም እንዲለክፋትም እንዲያይም አልፈልግም። አልፈልግም። ኦኬ አንተ ስትለክፋት ለምን ችግር አልነበረው? እኔም መላከፍ ከፈለኩ ብቻ ከሄደች ነው እንጂ ወንድ ጋር ከሄደ አልናገርም። ኦኬ ከወንድ ጋር ከሆነች ጭራሽ አልለክፋትም። አሁን ከዚህ በፊት የጠየቅኩት ጥያቄ ነበርና ያው ቆንጆ ሴት ስለሆነች ነው የተለከፈችልኝ ብሎ ያሰበ ሰው አለ። ያው ቆንጆ ስለሆነች ተለከፈች ልቧ ከኔ ጋር ነው ብሎ ያሰበ አለ። አንተም ትላለህ? ቢሆን ይመስለኛል። ግን ኖርማል አንዳንድ ሰው አሁን ቁጭ እንደዚህ ስትል ካየ ትላከፋል። ከዛ በኋላ ይሁን የፈገግታ ነገር ካሳየች እቺ የሆነ ነገር ትፈልጋለች ቢሌ በቃ ትከታተላል ማለት። ከዛ በቃ የሆነ ነገር ከሷ ላይ ታገኛለ ማለት። ኦኬ ስለዚህ ሴት ልጅ ብቻዋን ስትለከፍ ነው እንጂ የምትገኘው ከወንድ ጋር ከሆነች ያው የጋራ ናት ብለህ ነው? አዎ። እሺ አመሰግናለሁ። አንተስ ያንተ ስሜት ግን ማወቅ ፈልጋለሁ። እኔም እንደዛው ነኝ። ሌላ የተለየ ነገር የለም። ኦኬ አንተም ብቻዋን መልከፍ ነው የምትፈልገው? አዎ። ከአንተ ጋር እየሄደች ብትለከፍ ምን ችግር አለ? አሁን አንድ ሴት ከኔ ጋር እየሄደች አንድ ወንድ ከለከፋት በጣም ነው የሚሰማኝ እኔ። ያው እኔ ወንድ ነኝ ብለህ ነው የሚሰማክ? ያው ከወንድ ጋር ክብር ነው። እኔ ምንድን ነኝ ለማለት ኦኬ አብሬያት እየሄድኩት ያለሁት ምንድነኝ ማለት ያው ያቺ ሴት ቆንጆ ስለሆነች ለሁሉም አጓግተዋል ሊሆን ይችላል። ልቧ ካንተ ጋር ከሆነ ምን ችግር አለው? አይሆንማ። እንዴት ይሁን? እንዴት ይሁን? ሁሉ ነገር አንተ ነው። አመሰግናለሁ። እኔ ነኝ በቃ። አይ እሺ በጣም ነው የማመሰግነው። እሷ አይደለችም እኮ የለከፈችው፣ ሌላው ነው የለከፋትና እኮ አሁን ለምሳሌ ከኔ ጋር እየሄደች እንዴት ምን ፈልጎ ነው ለማለት ያው ያው ሴት ልጅ ከወንድ ልጅ ጋር ከሄደች ለምን ትለከፋለች ነው። ምክንያቱም ምንም ልሁን ምን ወንድ ልጅ ነኝ አብሬያት ያለሁት ነው። እሺ ስለትብብራችሁ በጣም ነው የማመሰግነው። ፈታ መታረቅ እኛ እናመሰግናለን። መልካም ጊዜ እንገናኛለን በቀጣይ። መልካም ጊዜ። እሺ አመሰግናለሁ። እሺ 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 አመሰግናለሁ። የኔ ስም ሳምሬት ይባላል። ያንቺ ማን ልበል? ኤልሳ። ኤልሳ። እሺ ብዙን ጊዜ አሁን ወተት ሲረጋ እርጎ ነው ይባላል አይደል? አረ ውሃ ሲረጋ ግን ምን ይባላል? ውሃ አይረጋም። አይረጋም? አይረጋም። እንዴ እኔ አሁን አንድ ብዙ ከጠየኳቸው ሰዎች መሀል ማለት ነው ለምሳሌ ውሃ ሲረጋ እንትን ምንድነው የሚሉት አምጪልኛ ወባ ነው ይባላል። አይ ውሃ አይረጋም። ውሃ ይደፈርሳል ወይም ይቆሽሻል። ኦኬ ሲቆሽሽ ነው ወባ የሚባለው ማለት ነው።
እሺ ለምሳሌ አሁን በረዶ አለ ሲረጋ ለምንድን ነው ማንለው? ለምሳሌ እንዴ ኦኬ ውሃ ሲረጋ በረዶ ማይሆን ብቻ ውሃ ሲቆሽሽ ነው ወባ የሚባለው ብለሽ ታስቢያለሽ? አይ አይደለም አይደለም። እሺ አመሰግናለሁ። ወደ ጥያቄ ስገባ ማለት ነው ለምሳሌ አሁን እንደዚህ በሰፈር ምናምን ስታልፊ ወይ ደግሞ በርሽ ደጃፍ ጎረምሶች ተቀምጠው ስታይ አንድ ሴት ስታልፊ ይላከፋሉ አይደል? አዎ። እናት የሆነ ነገር ሽ የሆነ ነገር ሽ ይላሉ ወይ ደግሞ ከነሱ ጋር ተቀምጠሽ ይሄ ነገር ያምራል ሲሉሽ አው ቆንጆ ነው ብለሽ አታውቂም? አይ ሊሉሽ ይችላል። ለምሳሌ እንደኔ ዲምፕላ ሊሉሽ ይችላል። አይ እኔ ጻጥ ብዬ ነው ማልፋው። ጻጥ ብለሽ ነው የምታልፊው? እሺ። እና ለምሳሌ አሁን አንቺ ከፍቅረኛሽ ጋር ይሄድሽ ደድንገት የሆነ ሰው ለከፈሽ አንቺ እና ያው ሰፈር ውስጥ ሆነሽ ሲላከፉ ታያለሽ። ስለዚህ ያው ቆንጆ ስለሆንኩኝ ለከፈኝ ብለሽ ነው የምታልፊው ወይንስ እንደ ንቀት ስሜት ይሰማሻል? እንዴት ከወንድ ጋር ሆኜ ይለክፈኛል ብለሽ ታስቢ? እንደዛ ነው ማስባ። እንዴት ከወንድ ጋር ሆኜ ይለክፈኛል? ያ ሰው ምንም ይሆን አለ ደደብ ምንም እንደሆነ አስቤ ነው። ኦኬ። ስለዚህ ያ ሰው የፈለገ ብሆን ከወንድ ልጅ ጋር እስከሆንኩ ድረስ ቆንጆም ብሆን መልከፍ የለበትም ብለሽ ታስቢያለሽ? እሺ፣ አመሰግናለሁ ማዬ። መልካም ጊዜ። እሺ ለሁላችሁ። እሺ ጤና ይስጥልን። ጤና ይስጥልን። ለቃለ መጠየቅ ፈቃደኛ ስለሆኑ ከልብ አመሰግናለሁ። ኦኬ። እንግዲህ ሰውን የምጠይቀው ለአሁኑ ወደ ትዳር ለሚገቡ ወጣት ትምህርት የሚሰጥ ጥያቄ ነው የምጠይቀውና ድሮ በእናንተ ጊዜ እናንተ ሳታውቁት ለእናት አባት አማላጅ ተልኮ የማን ዘር ነው የማን እንትን ነው ተብሎ ነበረ። ሰራተኛ ነው ጥሩ ሰው ነው ተብሎ ነበርና ወደ ትዳር የሚገቡት። በአሁኑ ሰዓት ግን ያቀርቶ እነሱ ናቸው ሁሉ ነገር ጨርሰው ወደ እናት አባት ቤት የሚመጡትና ነገር ግን ቆይታቸው ላይ ስናይ ግን ያሁኑ ትውልድ ተዋውቆ ተጋብቶ በሳምንቱ ሲፋታ ነው የምናየውና እንዴው ሁለቱ ተጋጨብልን እርሶ ምን ይላሉ? እኔ ምን መሰለ ለእውነት ማቀው ነገር የለኝም። ያሁኑ ትውልድ እኔ ብዙም እንትን አላልኩም። እኔ በራሴ ራሴን ኑሮ ብቻ ነው የምመራው፣ ግን እያየሁ እየታዘብኩኝ ነው የምኖረው። ዛሬ ወደድኩሽ ወደድከኝ ነው፣ ሳምንት ሳይሞላ መፋታት ነው። እኛ ድሮ እናት አባታችን ለምነው በገደብ ነው የምታገባው። የዛሬው ያው እንዱ በአስፋልት ላይ ይዞራሉ፣ በአስፋልት ይተዋወቃሉ፣ ይጋባሉ፣ በሳምንቱ ይፈታሉ። እና ጠለቅ ብዬ ዝም ማቀው ነው እኮ። አሁን የሰርጉ ቀን ተዋውቀው በእናት አባታቸው ፍቃድ የሰርጉ ቀን ተዋውቀው እስከ እድሜ ልክ ይሄዳሉ። አላህ እግዚአብሔር ካጋጠመ በአሁኑ ሰዓት ደግሞ ተዋውቀው ሁሉ ነገር ጨርሰው ወደ ቤተሰብ ሂደው ተጋብተው በሳምንቱ ይፋታሉ። ያ እንግዲህ እግዚአብሔር ስራው ነው። ያ እግዚአብሔር ምን ማድረግ አለባቸው ይላሉ። ምን ያድርጉ? ያ አሰቡትን ይፈጽማሉ። ሳይሆንላቸው ወይ እግዚአብሔር ከፈቀደላቸው ይኖራሉ ወይ ይለያያሉ። ትዳር ሲገቡ ወይም ጓደኛ ሲይዙ ሴቶች መሆኖች ወንዶች ወጣቶች ምን ያድርጉ ይላሉ? በርሶ እናትነት ምን ይመጣል? እኔ የማውቀው የለኝ፣ ይቅርታ አድርግልኝ። ያ እኔ አላውቅም። እሺ እሺ እሺ፣ ይቅርታ። ጃቢ ምን እናደርጋለሽ?